ህክምናቸውን በመጠባበቅ ላይ የሚገኙ ህጻናት የካንሰር ህሙማን በመደገፍ ላይ የሚገኘው ተስፋ አዲስ የካንሰር ድርጅት በአገልግሎቴ እንድቀጥል የወገኖቼ ድጋፍ ያስፈልገኛል አለ። ድርጅቱ ከክልል ወደ አዲስ አበባ መጥተው ለሚታከሙ የካንሰር ህሙማን ህጻናትና ወላጆቻቸው ማረፊያና መጠጊያ በመሆን በማገልገል ላይ ይገኛል። ተጨማሪ ዘገባ አለን። በወላጆችና አላማውን በሚደግፉ ግለሰቦች የተመሰረተው ተስፋ አዲስ ፓረንትስ ቻይልድሁድ ካንሰር ድርጅት ማንኛውም በካንሰር የተያዙ ልጆች ተገቢውን ህክምናና እንክብካቤ እንዲያገኙ የድርሻውን እየተወጣ እንደሚገኝ ተገለጸ። ከክልል ወደ አዲስ አበባ ለሚመጡና ማረፊያና መጠጊያ ለሌላቸው የካንሰር ታካሚ ህጻናትና የህጻናት ወላጆች መጠጊያ የሆነ ያለው የድርጅት ጥራቱ የተጠበቀ የህክምና አገልግሎትና ክትትል በማድረግ ታካሚ ህጻናቱን ከካንሰር ነጻ የመሆን እድል እንዲጨምር የራሱን አስተዋጽኦ ያደረገ ስለመሆኑ የድርጅቱ ስራ አስኪያጅ ሳራ ኢብራሂም ይናገራሉ። የሚመጡት ከተለያዩ ክልሎች ነው። ማደሪያ የሌላቸው ድጋፍ የሚፈልጉ ወላጆችና ልጆች ነው ወደዚህ የሚላኩት። መጀመሪያ ማደሪያ ከምግብ ጋር እና ጽዳቱን ሁሉንም ያካተተ እንደ ቤት ማለት ነው። እሱን እንሰጣለን። የካንሰር ህክምና ረጅም ጊዜ ነው የሚወስደው እና አንድ ጊዜ ታክሞ አይድኑም። ለዚህ ይሄ ቤት ዋና ድጋፍ የሚሰጠው ወላጆች ብር በማጣት ማደሪያ በማጣት ህክምናውን አቋርጠው ወደ ሀገራቸው እንዳይመለሱ ነው። ድርጅቱ በዋነኝነት ከአራት መንግስታዊ ሆስፒታሎች ጋር በጥምረት የሚሰራ ሲሆን በአጠቃላይ የማህበራዊና የስነ ልቦናዊ እንዲሁም አስፈላጊ የሚባል ድጋፍ ለህጻናቱና ለወላጆቻቸው እንደሚያደርግም ዳይሬክተሩ አክለዋል። አሁን እዚህ አዲስ አበባ ላይ ያለን ቤት ነው። አሁን በቅርቡ ጎንደርም እንደዚህ ጀምረናል። መቀሌ ላይም እንዲሁ ጀምረናል። ጅማም ላይ ያለን እነዚህ አራቱ ቦታዎች ህክምናው ስላለ ነው የምንሰራው። ሁለት ሳይኮሎጂስቶች አሉ፣ ጥቁር አንበሳና ካንሰር ማዕከሉ ላይ። በቡድንም በተናጥልም የምክክር አገልግሎት አለ። እዛ ምክክር አገልግሎት ላይ ለወላጆችም ለህፃናቶች ነው የሚሰጠው። እዚህ ግቢ ውስጥ በሚውልበት ሰዓት ህፃናቱ ትምህርት ይማራሉ። ትምህርት ስንል መደበኛ ያልሆነ ትምህርት ይማራሉ። ጊዜያቸውን በትምህርትና በመጫወት እንዲያሳልፉ ማለት ነው። በሚማሩበት ሰዓት ተረት ነገር፣ ፊደላቶች፣ መዝናናት፣ መጫወት፣ መሳል፣ መቀባት እንዲህ ነገሮች በማድረግ ግቢ ውስጥ ጊዜያቸውን ያሳልፋሉ። ወላጆች ደግሞ አንዳንድ ሙያ በመማር ለምሳሌ ስፌት ሊሆን ይችላል፣ ምንጣፍ፣ ሌላ የተለያዩ ነገሮች በመማር ያንን እየሰሩ ሳይኮሎጂካሊ ወይም በስነ ልቦና ራሳቸውን እያዳበሩ እንዳይጎዱ ማለት ነው። ምክንያቱም እዚህ ጊዜ ብዙ ጊዜ ስለሚቆዩ የመጨነቅ የመጠበብ ቤታቸው ብዙ ልጆች ጥለው ስለሚመጡ ያ ነገር ሀሳብ ስላላቸው ያን ሀሳብ ለማቃለል እጅ ስራ ይሰራሉ። ያ ደግሞ ይሸጥና ገንዘቡ ለነሱ ይሆናል ማለት ነው። በሌላ በኩል ደግሞ ከክልል ለሚመጡና አቅማቸው ለማይፈቅድ ታካሚዎችና የታካሚ ወላጆች ወደ ሕክምና ተቋም የመሄጃ የትራንስፖርት አገልግሎት፣ ማደሪያና ታካሚዎች በቀላሉ የኬሞቴራፒ ሕክምና እንዲያገኙ ከተለያዩ ባለድርሻ አካላት ጋር በቅርበት እየሰራ ስለመሆኑ ነግረውናል። ወደ ሆስፒታሉ የሚያመላልሳቸው ወደ ሀገራቸውም ቀጠሮ አግኝተው ሲሄዱ እሱንም ከበር እናደርጋለን። መድኃኒት በሚጠፋበት ጊዜ ያው ነጻ ነው የሚታከሙት። ግን አንዳንዴ ሲጠፉ እሱን ከኢትዮጵያ መድን ድርጅት ጋር በመሆን ድጋፍ እናደርግላቸዋለን። የድርጅቱን ራዕይ በመደገፍ ታካሚ ህጻናቱን ለማገዝና ለማስተማር ተስፋ ቲያትር የተሰኘ የወጣቶች ስብስብ ቡድን በተስፋ አዲስ የህጻናት ካንሰር ህሙማን መርጃ ማዕከል ውስጥ ልዩ ፕሮግራም ያሰናዳ ሲሆን ኪነ ጥበብ ትውልድን በቀና መንገድ የመቅረጽ አቅም አላት። ይህንንም ታሳቢ አድርገን ከህጻናቱ ጋር ጊዜ ለማሳለፍ ተገኝተናል ብለዋል። አርት ለልጆች ጥሩ መግለጽ የሚችል አቅም ያለው ሙያ ነውና በዚህ መስራት ብንችል የነገውን ትውልድ በሀገር ፍቅርም አካዳሚካልም ጥሩ ብቁ የማድረግ አቅም ይኖረናል ብዬ በግል ያምናለሁ። ህጻናት ላይ ብንሰራ ቀጣዩን ትውልድ የምንናፍቃትን የምናዝንላትን ሀገር እንደርስላታለን ብለን በግላችን ይህን ስራ ጀምረናል። ለካንሰር ታካሚ ህጻናት የህክምና ጥራትን በማሻሻል የህጻናቱን ህይወት ማዳን እንዲሁም ወላጆችም ለልጆቻቸው የተሻለ እንክብካቤ እንዲያደርጉ ማብቃት፣ በተጨማሪም የሆስፒታሉን የህጻናት ካንሰር ህክምና ክፍል አቅም በመገንባት የተሻለ አገልግሎት እንዲያገኙ ማስቻል የድርጅቱ አላማ ሲሆን ይህንን አላማ በመንገንዘብም በእውቀትም መደገፍ ለምትፈልጉ ሁሉ አራዳ ክፍለ ከተማ ወረዳ 6 የቤት ቁጥር 728 በአካል መምጣት ትችላላችሁ ሲል ድርጅቱ ጥሪውን ያቀርባል።